ወይ ሌላ አሁን እኔ ላናግርሽ፣ በቃ ሁሉም ሰው ከመናገሩ በፊት አሁን ስሚ፣ ዮኒም ወንድምሽ ነው። እዚህ ሁሉም የሚመለከትሽ ሰው የሚያዳላ ለሀቅ ነው የሚፈርደው። እኛም ሁላችን እኔ መጀመሪያ ከዚህ ሰው ሁሉ በፊት ደውዬ እያናግርሻለሁ። በጣም ሪስፔክት አረግሻለሁ። እህቴ ነሽ፣ ፋሲካም እህቴ ናት፣ ቤተሰብ ናችሁ። ምንም የምናዳላው ነገር የለም። በቃ ለእውነት ነው የሚልሽ። ስለዚህ አሁን አንቺ ይሄ ነው ወደፊት ወደኋላ አንሄድ። በቃ ሰዎቹም ደክሟቸዋል፣ አንቺም ደግሞ ልጅ አለሽ፣ እሷም ልጅ አላት። ቤተሰብ ናችሁ። ስለዚህ ለይቅርታ ብቻ ለይቅርታ ብቻ ነው አሁን የምንፈልጋቸው። ይሄ ነው ይሄ ነው ተይ፣ በቃ አያስፈልግም። አንቺ ያሳዘንሻት ካለ ይቅርታ፣ እሷም ደግሞ ይቅርታ ትጠይቅሻለች። ዋናው ከሪም ጋር ደግሞ እንደ እህት አንድ ሙስሊም ናችሁ እናንተ፣ ፈጣሪያችሁን አክብራችሁ እናንተ ነገ ተቀባብላችሁ ከዚህ በኋላ ባሎቻችሁ ይዛችሁ የምትጠያየቁ ልጆቻችሁ ይዛችሁ የምትጠያየቁ እንድትሆኑ እንጂ ይሄ አይ አንነጋገርም በሩቅ በሩቅ እንሆን እንድትሉ ሳይሆን፣ በቃ ፍቅር፣ በቃ ሁሉ ፍቅር ነው የሚያሸንፈው ለሁሉም ነገር። ሰላም ሁኑ፣ ይቅርታ ተጠያየቁ። አንቺ ተሸነፊ፣ በቃ ኃይለኝነትሽን አቁሚ። በቃ ይቅርታ ብቻ ካፍሽ ወጥቶ በሰላም ዮኒንም አመስግነሽ እኛም ደግሞ እናመሰግንሻለን። ይቅርታ ስጠይቂ እንወድሻለን። እዚህ ላይ አቁሚ ነገሩን፣ በሰላም እንለያይ። በቃ ይሄ ነው የምልሽ። ኦኬ፣ አሁን ይቅርታ በይ ነው የምትሉኝ? በቃ ይቅርታ ብቻ፣ ሌላ እንዳትናገር። ሳሪ አንድ ደቂቃ ከሰጠሽ ሌላ መጀመሪያ ብስሚላህ በይና ለራስሽ መጀመሪያ ፋቲያ ቀጥረ ቀርተሽ አንተን ራሱ አሁን እዚህ ጋር ተቀየሚ ያለው ባነገርከው ነገር። እኔ ይኸውላችሁ ሀቅ የሚወጣ ከሆነ ነው እንጂ ተሸፋፍኖ ቅድም ነቅላችሁ ነው እንጂ አልወረድኩም። እኔ ይሄ ነገር ሀቅ የሚወጣ ነገር ነው እንጂ ተሸፋፍናችሁ ይቅርታ ምትሉኝ ከሆነ ሳይለንት ነ ሆን የምታወራው አይሰማም። በርድ እንዲፈኝ መጣሽው ጥፋተኛ ነች። ቤቷ ድረስ ሄደሽ ጎረምሳ ይዘሽ ሄደሽ የተደባደብሽ ሰው ነሽ፣ ጥፋተኛ ነሽ እያልኩ ኦኬ። ዮኒ እኔ መስመር እንዳልፍብህ ከፈለግ አልፍብሃለሁ መስመር ይኸውልህ። ስለዚህ እኔ የመጣሁትኝ በቤቴ ይሁን ያልኩትኝ እንዳትነቅሉኝ ፈልጌ ነው። ቅድም ነቅላችሁ ነው እንጂ ወረጅ አይደለም። እኔ የፈለግኩት እውነት ይውጣ ነው። እውነት የሚወጣ ከሆነ ኦኬ። ሪከርድ ያልኩት ደግሞ የእሷ ስልክ ሪከርድ አይደለም። እቲሳላት ይወጣል የተደዋወልንበት በእኔ ስልክ ያወራሁት ከእሷ ጋር ያ ይውጣ ነው እንጂ በእሷ ስልክ ሪከርድ አይደለም። እኔ ምንም ነገር ስላጠፋ ነይ ዝቅ ብለሽ ይቅርታ በይ ካላችሁኝ ነው እኔ አንተ ጋር የመጣሁትኝ ከሴቶች ትሻለኛለህ ብዬ እንጂ ምን አልከኝ እንዴ? መሴጅ ድሊት ያደረግሽ ይሄ እኮ መውጣት የሚችል ነገር ነው። አንተ ዛሬ ለምን ትጨርሳለህ? ኖ የምትከራከር ከሆነ ዮኒ እኔ ማንም ላይ ድንበር አልፋለሁ። ይኸውልህ እኔ አክብሬ የመጣሁትኝ ከሴቶች ትሻላለህ ሀቄ ይወጣል ብዬ እንጂ እኔንም አንተ ወይስ ፍታ። እንደዚህ አይነት ሰዎችን በሰላም ማናገር በጣም አስቸጋሪ ነው። ተግባብ ሌሎቻችሁንም ልታስቀይም ነው የምታችሁ ልጅቱ ሌሎቻችሁ ተግባብ። ስለዚህ የማይሆን ሰው ጋር ድርድር አያስፈልግም። ባለጌ ባለጌ ዘጌ ሰው ዮኒ ዮኒ አንዴ አንዴ ቅርታ እየሰማኝ ነው እንዲህ አድርጓል። ይኸውልህ ባለጌን ባለጌ ባላልከው ገብቶ ይፈተፍታል። አርቹ አርቹ ዮኒ አንዴ አንዴ ላስቸግርህ ከይቅርታ ጋር እንዲህ አድርገው ባባ ሳርቾ በስነ ስርዓት እታች ሆናም ስታዳምጥ ነበር ልጅቷ። ደሞ ገብተን ሰላም እንፍጥ ቅርታ ተባባሉ። ይለቅ ነገሩ አለ እንዲያሰቡ ሳርቸው ሚዩት አርግ ምንድን ነው ያሰቡ? ያቺ ያሰበችው ምንድን ነው? እሷ እንደ አሸናፊ አይነት ስሜት ነው የተሰማት። እኔ አሸናፊ ነኝ፣ እኔ ነኝ ትክክለኛ። ይህን ሁላ በደል የበደለችው እሷ፣ በሪም ስም የላከችው እሷ። እዚህ ጋ ያዙልኝ፣ በሪም ስም ነው ወርቁን የላከችው። በሪም ስም በራሴ ማስታወቂያ ስሪልኝ ብላ በምትጠላው ሰው ስም ነው የላከችው። አንደኛ። ሁለተኛ ምንድን ነው ያደረገችው? ደውላ ብዙ ነገር ተሳደበች፣ ድሊት አደረገችው።
በወስተኛ ህግ ነው የሚዳኘኝ ብላ በራሷ በር ላይ ጎረምሳ ይዛ መታ ነበር የጠበቀችው። አስደበደበቻት። በኋላ እንደገና ስትወጣ ወርቁን ሰጣት ማለት ነው። ደውላ አናግራታለች። አልደወልኩም ብላ ነበር። ሌባ አጭበርባሪ ናት። እንደዚህ አይነት ሰው አጠገባችሁ እንዲደርስ አያስፈልግም። ይ ይወጣል ያለችው ልትዋሽ ነው። ሌባ ናት። ምክንያቱም ለምን ድሊት አደረገችው? መልካም ነገር የጻፈ ሰው ድሊት ያደርጋል እንዴ? ዛቻ የጻፈ ያስፈራራ የተሳደበ ሰው መሴጁን ድሊት ያደርጋል። ሰላም ያወራ ሰው በፍጹም ድሊት አያደርግም። ስለዚህ በመሀል ያለችው አለ ፋሲካ፣ ምናልባት በመሀል ሰው አምተን ሊሆን ይችላል፣ የማውቀው ነገር ሊሆን ይችላል። ከዛ ውጭ ግን በእሷና በሱ ጉዳይ፣ በሁለቱ ጉዳይ፣ በዚህ በቢዝነስ ጉዳይ፣ በዚህ ጉዳይ ላይ ምንም አይነት ነገር ክፋት የተናገረችው ፋሲካ የለም። ምንም አይነት ነገር አይለሪም እኮ ሰራ። ወርቁን አምጪ እሺ ተሰጠ። ያንን ሁላ ልትደነፋ የፈለገችው ወሮ በላ ባለጌ ያቺ ሴት ነው። ቢዝነስም የላትም ፎሎወርም የላትም። ይቺን አድቫንቴጅ ወስዳ ፎሎወር ለማግኘት ነው። አንቺን አምኖ የሚገዛ ሌባ የለም። ማንም አይገዛ ሰው። ወርቅ መግዛት የሚፈልግ ታማኝ ሰው አለ። ሪም የምትባል በአናትሽ ተጠቅ። ከሪም ውጭ የሚገዛ የለም። ዱባይ ላይ አይደለም፣ አሜሪካ ያለ፣ አውሮፓ ያለ፣ ምን ያለ ከሪም ነው የሚገዛው። እስቲ ምን እንደምታመጪ እስቲ ማን አንቺን አግዞ ቢዝነስ እንደሚሰጥሽ። ባለጌ ወራዳ ሴት ስለሆንሽ ከእሷ ጋር ምንም አይነት ግንኙነት እንዳታደርጊ። ለጎረምሳ ልታስደበድብሽ ካሜራ ጠብቃ፣ እዚህ ቦታ ካሜራ የለም ማስብላ፣ ሆን ብላ ልትደበድባት ነበር የምታት። የክፋቷ ክፋት ሪም አንድ ቀን ተናግራ ሳታ፣ ስሟን አንስታ ሳታ፣ ገና ለገና ተመሳሳይ ቢዝነስ ስለሚሰሩ በቅናት የምታብድ እብድ ሴት። ስለዚህ ከዚች አይነት ጋር ምንም አይነት እርቅ አያስፈልግም። የራስሽን ላይፍ ኑሪ። የምትፈሪው ነገር የለም። እኩል ወረቀት አለሽ። ወረቀትም ባይኖርሽ እኩል ነው የምትገቢው። ፍር የሚፈራ የለም። ስለዚህ ማናባቱንም እንዳትፈሪ እናት፣ ይህንን ነው ማለት የምፈልገው። ሌሎቻችሁ የሆነ ነገር ማድረግ አለብኝ። አንዴ እኔ ማናገር የምፈልገው እሷን ጨርሻለሁ። ሌሎቻችሁ ሰላማችሁ ይብዛለን። ሌሎቻችሁ